የአዲስ አበባ ዋና ከተማ ማን ትባላለች? ዋና ከተማ ፒያሳ ነች። ፒያሳ? አ አሳ ስንት ግር አለ? እንኳን አደረሳችሁ ክብራትና ክብራን ተመልካቾቻችን። የሃንድሪ ዩቲዩብ ነው። እኔ ደግሞ በሻት ቶሎ ማርያም። የ2013ን አዲስ አመት በማስመልከት ከስቱዲዮ ወጣ ብለን እነሆ አዲስ አበባ ውስጥ ከሚገኙ ከፍ ካሉ ቦታዎች ሁሉ መርጠን ከፍ ከፍ ወዳለው ቦታ እነሆ መጥተን አዲስ አመትን ለመቀበል ከእናንተ ጋር ተገናኝተናል። እንደምትመለከቱት ያለነው እጅግ በጣም ውብ የሆነ ቦታ ነው። ቤላ አካባቢ ከጣሊያን ኤምባሲ ጀርባ አዲስ ልደታ እየተሰራች ያለች ቤተክርስቲያን አለች። እሷ አካባቢ ላይ ነው ያለነው። ቦታው እጅግ በጣም ነው የሚያምረው። አረንጓዴ ነው ቦታው። ይሄ አየሩ ራሱ በጣም ደስ የሚል ነው። 2013ን ስቱዲዮ ቁጭ ብለን ያንኑ ከተማ መሃል በመኪናና በህንጻ በአስፋልት ተከበን ከምናከብር ይልቅ ለምን ወጣ ብለን እንዲሰፋ አይምሮንም ልብንም ሳምባንም ሰፋ ወደሚያረግ ቦታ እነሆ መተናል። 2013 አመታችን በሙሉ እንዲሰፋ ብሎ እንደሚያልፍ እንዲለቀቅ ብሎ እንደሚያልፍ ተስፋ እናደርጋለን። ለማንኛውም ይህንን ልዩ የበዓል ዝግጅት ለእናንተ በዓልን በዓል ያደርግ ዘንድ አሰናርተናል። የተለያዩ ቦታዎች ላይ አዲስ አበባ ዞር ዞር እያልን የተለያዩ ጥያቄዎችን እየጠየቅን አዝናኝ መልሶችን እያገኘን እየተዝናናን ቆይታ ለማድረግ ተገናኝተናል። መልካም ጊዜ ከሃንድሪ ዩቲዩብ ጋር። ቤተልሔም ዳንኤል ይባላለሁ። አቤል ይባላል። እሺ፣ ስሜ ተመስገን በላችሁ። ጆሹዋ ናትናኤል። ጌዲዮን ሙልጌት። እሺ፣ ስሜ ኪሮስ ይባላል። አብኒዘር ሲያክ። ስሜ ቸርነት ይባላል። መሰረት ብሩክ አማከለው። ኢትዮጵያ ወልደ ሚካኤል ይባላል። አራት ኪሎ ራፋክሳባና። አዎ፣ የአዲስ አበባ ዋና ከተማ ምንድነው? አዲስ አበባ ናት። ማን ትባላለች? ዋና ከተማ ፒያሳ ነች። ፒያሳ? አዎ። ወይ መርካቶ? እርግጠኛ ነኝ። የአዲስ አበባ ዋና ከተማ ያው አዲስ አበባ ነው። አዲስ አበባ ነው። እሺ፣ አዲስ አበባ ዋና ከተማ ይላት። እርግጠኛ ነሽ? አዎ። ማለት ራሱ አይደለች? ሰበው ዋና ከተማ ማን ትባላለች? ሸገር። በአማርኛው አዲስ አበባ፣ በኦሮሞኛ ፊንፊኔ። አዲስ አበባ ዋና ከተማ አሳ? አረ ምንም ነገር የለውም። ሁለት አሳ እግር የለውም። ያው ክንፍ አለው። ክንፎቹ አልቆጠርኩም፣ ግን ክንፍ አላቸው። እግር የለውም። አሳ ስድስት አሳ ሀገር የለውም። አሳ ሀገር አለ እንዴ? አሳ ሀገር የለውም። ያለው? አዎ የለው። ጭራው? ጭራ ነው ያለው። አሳ አራት
ነው ወይስ እግር የለውም እንጂ እንዴ? እርግጠኛ አይደል? አዎ። እሺ እሺ። አሳ ስንት እግር አለ? እግር የለውም አይደል እንዴ? አሁን ግምት አራት እግር። እሺ አራት መሰል ይባል ሰሰፍ። እንዴት አያችሁት? መልሶቹን እየተመለከታችሁ ነው አይደል? እናንተ እየሞከራችሁ ነው? እጅግ በጣም ያዝናኑ ጥያቄዎች ከሚያዝናኑ መልሶች ጋር ያያየን ነው። አሳ ስንት እግር እንዳለው ተመለከታችሁልኝ አይደል? ለማንኛውም ልክ እንደኔ እንደዚህ በእያላችሁበት በጥያቄዎቻችን እና በመልሶቹ ተዝናኑ። ሽልማትም ማለን እየሸለምናቸው ነው። ወዳጅ ዘመዶችን ሰላም ይሉበት ዘንድ በቴክስትም ቢሆን እንኳን አደረሳችሁ እንዲሉ ለእያንዳንዳቸው ለተጠያቂዎች በሙሉ የሞባይል ካርድ እየሸለምን ነው። እየተዝናና ንግረ መንገድ ያለ ነው። ለማንኛውም የቀሩትን ጥያቄዎች ከነ መልሶቻቸው እያያችሁ ዘና በሉ። እኔም በዚህ አየር ፈታ እያልኩኝ ቆይታ አደርጋለሁ። እንዴት ነው ወሬ ፒፕል? እንዲና ምልክት ስለሆነ አነ ጽጋ ቆም እንዴ ነው ገራ ደም ያጋባው በጣም እስቲ ተሞክረው። ደቡብ እንደዚህ ይመስለኛል። ምስራቅ እንደዚህ፣ ሰሜን ደቡብ በምልክት ማለት ነው። ሰሜን ያው ምስራቅ እንደዚህ ይመስለኛል። ምስራቅና ምዕራብ፣ ሰሜንና ደቡብ ደግሞ እንደዚህ ማለት ነው። ሰሜን ያው ወደዚህ ነው፣ ደቡብ ወደዚህ ነው፣ ያው ምስራቅ ደግሞ ወደዛ ነው፣ ምዕራብ ያው ወደዚህ ነው። ደቡብ ጋድ ሰሜን ምስራቅ ምዕራብ። እሺ ሰሜን ደቡብ ምስራቅና ምዕራብ ሰሜን ደቡብ ምስራቅ ምዕራብ ሰሜን ወደዛ። እሺ ሰሜን ደቡብ ምዕራብ ምስራቅ። እሺ ምስራቅ ወደዚህ ነው፣ ምዕራብ ወደዚህ፣ ሰሜን ወደዚህ፣ ደቡብ ወደዚህ መስለኛል። አንደኛ ነሽ በእውነት። ደቡብ፣ ሰሜን፣ ምዕራብ፣ ምስራቅ። ጠይቀኛ ሰሜን ምናምን ቤት በኩል ነው ምናምን ብለኝ አንዳንዱን በየተረው በምልክት አሳየኝ። ምልክት ሰሜን በዚህ ነው መሰለኝ፣ ደቡብ ደግሞ በዛ ነው፣ ደቡብ በዛ፣ ምዕራብ ወደዛ ነው፣ ምስራቅ ደግሞ ወደዛ አይደል? ሰሜን ደቡብ መሰል እየረስቸዋል። የሱፍ ዑመር ዋሻ የት ይገኛል? ኦዊ በእናት አላቀው። የሱፍ ዑመር ዋሻ ዋው፣ ወደ አማራ ክልል ወይ ትግራይ ከሁለት አንዱ ሊገኝ ይችላል። ባህር ውስጥ ወይም በትልቅ ጫካ ውስጥ እንዲያ። የሱፍ ዑመር ዋሻ ባህር ውስጥ? አዎ ወይም ጫካ ውስጥ ምናምን። እሺ ሮሚ ክልል ውስጥ? አዲስ አበባ። አፋር
ጅማ ይሶፍር ዋሻ ደብረብረ እሺ አይኔ ፈንድቶ ስበላ ብቻ ነው ማቀ እነት ቆይ አላቅም በእውነት ፈንድሻውን አፍክቺ መብላቴን ብቻ ነው ፈንድሻ የሚሆነው ፍራፍሬ ያው እንትን ይሄ ከበቆሎ ታናሹ ማለት ነው እንትን ነች ስሙን ራሱ አቃሉ ግን ያው ቀይ ነች ክለሯ ጠብታብኛለች ምን ይባላል ፈንዲሻ የሚሆነው አትክልት የትኛው ነው? በቆሎ ነው። በቆሎ? አዎ። እሺ። የማሽላ አይነት? ፈንዲሻ ፍራፍሬ ነው ማለት? ግድነት አይደለም። ለምለም አበባዮች ለምለም ባለንጀሮች ለምለም ቁሙ በተራ ለምለም እንጨት ሰብሬ ቤትስክ ሰራ ለምለም ሚልክ ሌለው በስተቀር በጣም ተንፋሽ ያጥራል ተመልካቾች ሁላችሁም በያላችሁበት ተቀባይ በሌለበት አበባዮች እንዴት ከባድ እንደሆነ ታቃላችሁ ለማንኛውም የጠየቅናቸው ሰዎች አይታችኋል በጣም አዝናኝ መልሶችን እየሰጡን እኔ ደስ ሚል ጊዜ ነበር ያሳለፍኩት እናንተም ደስ ሚል አዲስ አመት እንደተቀበላችሁበት ተስፋ አደርጋለሁ አንድሪ ቲዩብ እንግዲህ ከዚህ ከኛ ካለንበት ወደ እናንተ ዓለም ላይ ላላችሁ ቤተሰቦቻችን በሙሉ በየሳምንቱ የተለያየ ነገሮችን ያደረሰው 2013ንም ከእናንተ ጋር ቆይታ ያደርጋል 2013 2012 ላይ ያየናቸው በጎ ያልሆኑ ነገሮች ሁሉ ቀርተው ጥሩ ጥሩን ምን መለከተበት ደስ የሚል አመት ሆኖ እንደሚያልፍ እምነት አለኝ እናንተ በያላችሁበት እንግዲህ የምትችሉትን በጎ በጎ ነገር ብቻ ለማድረግ ጥረት አድርጉ በጎ ነገር ተመኙ ደስ የሚል ጊዜን ታሳልፉ ዘንድ እኔ ከዚህ መኛለው ለእናንተ ሳምንት በሌላ ዝግጅት ደግሞ እስከምንገናኝ ከዚህ ካንደር ዩቲዩብ እኔ በሻቱ ቻው ይያለው ኤድላላው ታዲያ ምን እንትን ትላል ታባረኛለን